የመጀመሪያው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ብሬንትፎርድ አዲስ አዳጊው ከመድፈኞቹ አርሰናል ጋር ተጫወቱ። ብሬንትፎርድ ከ75 አመታት በኋላ ወደ ፕሪሚየር ሊጉ ተመልሶ የመጀመሪያው ጨዋታ አርሰናልን 2-0 በማሸነፍ ጀመረ። ባስደናቂ ሁኔታ ሰርጂ ካሎስ የመጀመሪያው ጎል አስቆጠረ። እንደዚሁም ደግሞ ሁለተኛው ኳስ ተከላካይ ክርስቲያን ኖርጋርድ አስቆጥሮ ቀጣዩ የነገና የከነገ በስቲያ ጨዋታዎች እስከሚደረጉ ድረስ ብሬንትፎርድ በመሪነት ላይ የተቀመጠበትን ጨዋታ ተመልክተናል። ዮርዲ መሸጋገሪያ ተስደምጣልና አጥራሪ ያለ ተንሳዳ አድርገን የምንሰናበት ይሆናል። አሁን ማውራችሁ ቆዩ። ተጫዋቾቻችን ብሬንትፎርድ ካርሰናል በብሬንትፎርድ ኮሚኒቲ ስታዲየም ጨዋታቸውን አድርገው አርሰናል 2-0 ተሸነፈ። ቀደም አው እንግዲህ በአንድ ጨዋታ 2 ንጹህ ጎል 3 ነጥብ ብሬንትፎርድ አንደኛ ደረጃ ላይ ተቀምጧል። አርሰናል ያው እንግዲህ መጨረሻ ጋር ደረጃ ላይ ነው የሚሆነው። ቀደም አንድ ሐሳብ ዳኒሽ ያነሳ ነበርና በተለይ ቦርዱ እነ ኤዱ ጋስፐር እና ማይክል አርቴታ ያያዙት ፕሮጀክት በጣም አዋጪ እንዳልሆነ እንደውም እኔ አንድ ጽሑፍ ትላንት ነው ከትላንት ወዲያ የተመለከትኩኝ ኤዱ ጋስፐር እና አርቴታ ቡድኑን እየቀለሉበት ነው የሚል ሐሳብ ያለው ጽሑፍ ነበር የተመለከትኩኝና በእርግጥም ያንን ነገር እየተመለከተን ያለ ነው። ለአርሰን ቬንገር ለፈረንሳዊ አሰልጣኝ ቀደም ያን ፕሮዳክሽን ስናስደምጥ ነበር ትክክለኛውን ክሬዲት ወይም ደግሞ ከተሰጣቸው ክሬዲት በላይ መንሰጣቸው አሁን አሰልጣኞቹ ከቡርኑ ቦርድ ጋር ተስማምቶ መስራት እንዴት እንዳቃታቸው ወይም ደግሞ የሚሰጣቸውን በጀትና እነሱ የሚፈልጉትን አላማቸውን ማስኬድ አለመቻላቸውን ስናይ አርሰን ቬንገር በርግጥም ለዚህ ቡድን ትልቅ ባለውለታ በዛ ላይ እሳቸው ኮች በሚባል ማዕረግ አይደለም የሚጠሩት ማናጀር ናቸው። ምክንያቱም የቪዲዮ አናላይሲሱን የሚመሩት ዲፓርትመንታቸው ናቸው የቦርዱ ሁሉ ቦታ ላይ ያሉበትና ምናልባት እንደሳቸው አይነት ሰው ከዚህ በኋላ ማግኘት ለአርሰናል በጣም ከባድ ይመስላል። ተስፍሽ ጥያቄ የለውም እንደ ቬንገር አይነት አርሰናል ቤት ውስጥ መጥቶ ከዚህ በኋላ ለውጥ ያመጣል የሚባለው ነገር በዚህ አሁን ላይ ባለው የአርሰናል ቦርድ ወይንም በሚያወጡት ኢንቨስትመንት ልክ የአርሰናል ሙሉ በሙሉ ለመቀየር በጣም አዳጋች ነው ብሎ ማሰብ ይቻላል። ቀደም ዳኒ ባነሳው ቁጥር እኔ እንደውም አንድ ነገር እየሰራሁ ነበርና 400 ብር የሚያገኝ ሰው 12 ልጆች ምናልባት በ30 ምናምን ብር አንድ ልጅ ማኖር እንደማለት ነውና ከቬንገር ጊዜም በተሻለ ደግሞ አሁን ላይ ያለው የእግር ኳስ አስተሳሰብ አንድን ተጫዋች ለማስፈረም የምታወጣው የገንዘብ መጠን በራሱ በእጅጉ የላቀ ነው። አሁን ላይ እየተመለከተን የምንገኘው 100 ሚሊዮን ፓውንድ በጣም ትንሽ ነው። በማንቸስተር ሲቲ ቤት፣ በቼልሲ ቤት፣ በዩናይትድ ቤት ታይዞም በስፐርስ ቤት እነዚህ ብሮች በጣም ትናንሾች ናቸውና አርሰናል እንዲያውም ቬንገር ከወጡ በኋላ የሚያወጣቸው የገንዘብ መጠኖች የእውነት አሁን ላይ የሚወጡ የገንዘብ መጠን በእጅጉ የተሻሉ ናቸው። ይሄ ማለት ግን ያኒ ለቬንገር ነዘነ በጀት አይበጀት እንደዚህ አይነት በጀት አይበጀትላቸውም። እንደዛም ሆኖ ለቬንገር ላይ የሚነሱ የጥያቄዎች መጠን በጣም በእጅጉ የላቁ ነበሩ። ክለቡ ከቻምፒየንስ ሊግ ተሳትፎ ውጪ በፕሪሚየር ሊግ የሚያደርገው ጉዞ ያን ያክል አመርቂ አይደለም የሚባሉ ጥያቄዎች ነበር የነበሩትና እሳቸውም ያንን ብዙ ጊዜ እንደመከራከሪያ ሐሳብ ሲያነሱ ነበሩና አሁን ይሄንን የተመለከቱ ደጋፊዎች ቬንገር ምን ያክል ቡድኑን ተሸክመውት እንደነበረ የሚያሳዩ አጋጣሚዎች ነው እየተመለከተን የምንገኘውና ቡድኑ እንደ ቡድን በጣም ብዙ ለውጥ እንደሚያስፈልገው እየተመለከተን ነው የምንገኘው። ቦርዱ ስንል ቦርዱ እንግዲህ ይሄ አንድ የሆነን ብር በጀት ፈሰስ አድርጎ በዛ ብር ውስጥ ብዙ ብሮችን ማምጣት የሚፈልግ ወይንም ስለ ፕሮፊት የሚጨነቅ ስለ ትርፍ የሚጨነቅ ተቋም እንደ ተቋም እንበለው እንጂ ስለ ክለቡ ተጨንቆ ተጫዋቾችን አምጥቶ በዛው ልክ ስለ ዋንጫ የሚጨነቅ ቦርድ አይደለም አሁን ላይ እየተመለከተን የምንገኘውና አንድና ሁለት ተጫዋቾችን ያመጣለ በዛ በነዛ ተጫዋቾች የተሻለን ነገር መጠበቅ ለክለቡ ደጋፊዎችም ለአሰልጣኙ በጣም ከባድ ነው የሚሆነውና ቀደም እንደውም ባነሳው ሐሳብ ላይ እየቀለዱበት ነው ለማለት በጣም ነው የሚከብደው አይደለ? አሰልጣኙ የሚፈልገውን ተጫዋች ባላመጣለት ሁኔታ ከዚህ ክለብ ወይንም ከዚህ አሰልጣኝ የተሻለ ነገር መጠበቅና አዎ ግን አሜላ እንደው ላቋርጠና አሁን ይሄ ቡድን እነ ሌስተር እንግዲህ ያላቸው ቶ ሌስተር እንደውም ቶሺ የዌስትሃምን ስኳድ ስታይ አሁን አርሰናል ከዌስትሃም በመድን ነው ዌስትሃም እንኳንና ቶፕ 6 ገብቶ ነው ያጠናቀቀውና የሚፈልገው ተጫዋች ላይ መጣለት ይችላል ግን ያለን ሪሶርስ እንኳን በመመንገር ነው መጠቀም ይችላል የሚለው ነው አሁን ጥያቄ የሚነሳው። ያለን ሪሶርስ በመመንገር ነው መጠቀም ተስፍሽ የስኳዱን በራሱ የስኳዱን ጥራት በተመለከተውኩ ከዌስትሃም የተሻለ ነው ብለን የምትናገረው አይደለም። የትኛው ተጫዋች ነው በአርሰናል ቤት ውስጥ ገብቶ ውጤት ለመቀየር የሚችለው? ለምሳሌ በመጀመሪያው አጋማሽ ውስጥ ብዙ ስንናገርለት የነበረው ስሚዝሮ ሳካን የሚያገኝ ከሆነ ጎል የሚያስቆጠርበት ሳካ በጨዋታው ውስጥ የሚገባ አይነት ከሆነ ለአርሰናል ውጤት ማምጣት የተሻለ
የተሻለው ተጫዋች ሊሆን ይችላልና እሱም ገባ በጨዋታው ውስጥ ያን ያክል የተመለከተናቸው ነገሮች አልነበሩ። በይበልጥ ደግሞ የብሬንትፎርድ መደራጀትና ጎል ለማስቆጠር ጨዋታውንም የማሸነፍ በስነ ልቦናም በውጤትም በጨዋታም ረገድ የተሻለው ቡድን የነበረው ብሬንትፎርድ ነውና አርሰናል ይሄንን ስኳድ ይዞ ያን ያክል የተሻለ ከዚህ የተሻለ ርቀት መሄድ ይችላል ወይ በጣም አጠያቂ ነው የሚሆነውና ቀደም ለማንሳት የሞከርኩት ከዳኒም ጋር ለማንሳት የሞከርኩት ሐሳብ በዚህ ሽንፈት ውስጥ የሆነ እንደ ፖዚቲቭ ልናነሳው ምን ይችላል ነገር የኔ ጥያቄ በዚያ ጋጣም የሚያስፈራማቸው ተጫዋቾች ቡድኑን ለውጤት ያበቁታል ለሚለው ሳይሆን አትሊስት ይሁን አንድ ሁለት ተጫዋች አምጥቶለት ቡድኑን ለማየት እንዲያበቃቸው አለም ከዚህ በተሻለ የጥራት ደረጃ ቡድኑ ተጫዋች እንደማይስፈልገው የሚያዩበት አጋጣሚ ሊሆን እንደሚችል ነው እንጂ በዚህ ቡድን ውስጥ እውነትም በዚህ ሩጫ አንድና ሁለት ተጫዋቾችን አምጥተ የተሻለ ነገር መጠበቅ በጣም ከባድ ነው የሚሆነው። አዎ ቶማስ ፍራንክ ለስኬትቦርድ ጋዜጠኞች እየጠሯቸው ነበር ነገር ግን አሁን እሳቸው ከደጋፊው ጋር ሰለብሬት እያደረጉ ነው። ሀቢብ ሱልጣን አረየውተት ያለ ተቃጠልኩላችሁ ብሏል። እንግዲህ አርብ ቀን ነው ምን ማድረግ እንችላለን ቢል ለአርሰናል እንግዲህ ጨዋታ እንደ መክፈቻ ጨዋታ በጣም ማሸነፍ ይተበቀባቸው ነበር። ለምን ክረምት ላይ ከነበራቸው እንቅስቃሴ በዙ ጉሩ አንዛር እንደመጀመሪያ ጨዋታ ደግሞ አንድን ጨዋታ መክፈቻውን ስታሸንፍ ከዛ በኋላ ይዞልኝ ይመጣ ብዙ እንትኖች አሉት የሚፈጥረለ ስሜቶች አሉትና በዛ ረገድ እንግዲህ አርሰናል በዚህ ጨዋታ ላይ አላማ የነበረው አይነት እንቅስቃሴ ሲያደርጋል ተመለከተን። በመጀመሪያው ግማሽ የተወሰነ በኳስ ቁጥጥር የተሻለ ሆኖ ስንመለከት ነበር። ሁለተኛው ላይ የነሳካን ቀያሪ ተመልክተናል። ያምቢዮን ግን አርሰናል የግብድሎችን ቢፈጥርም ግን በትክክለኛው ግን ጎል የሚያስቆጥርባቸውን አጋጣሚዎች አልፈጠረምና ይሄን እንደ ትልቅ ድክመት እናያለ። ለብሬንትፎርድ ግን እንደ መጀመሪያ ጨዋታ በጣም የተሳካ ነበር ማለት ይቻላል። እንግዲህ ከ1974 በኋላ እንግዲህ ለመጀመሪያ ጊዜ ነው በፕሪሚየር ሊጉ የመጀመሪያ ግባቸውን ማስቆጠርም የቻሉት። ከዚህ በኋላ እንግዲህ ለሚያደርጓቸው ጨዋታዎች የበለጠ ጥሩ ተነሳሽነት ይፈጥርላቸዋል። በአርሰናል ቤት ግን አሁንም ብዙ ጥያቄዎች እንዲነሱ የሚያደርግ ነው። በተለይ አሰልጣኝ ሚኬል አርቴታ የበለጠ ጫና ይፈጥርበታል። ለምን ከዚህ በኋላ እንግዲህ ኦባሚያንግ እና ላካዜንት ለቶማስ ፓርቲ ተጎድተዋልና ቡድኑ ካለበት በሚፈልግበት ደረጃ ያለው የተጫዋቾች ጥረት እንግዲህ በቀጣይ ጨዋታ ዛሬ እንደተመለከትን የሚያስተምን አይነት አይደለምና ቀጣይ በሚያደርጓቸው ጨዋታዎች ላይ እንግዲህ አርሰናል ላይ የበለጠ ብዙ ጫና እንዲፈጠር ያደረገ ይመስላል። እንግዲህ One, two, three.